በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያምላክህንም የእግዚአብሔርን ቃል ብትሰማ በዚህም ህግ መጽሐፍ የተጻፉትን ትእዛዙንና ሥርዓቱን ብትጠብቅ በፍጹምም ልብህ በፍጹምም ነፍስህ ወደ አምላክህ ወደ እግዚአብሔር ብትመለስ እግዚአብሔር በአባቶችህ ደስ እንዳለው በመልካሙ ነገር ሁሉ እንደገና ባንተ ደስ ይለዋልና አምላክህ እግዚአብሔር በእጅህ ሥራ ሁሉ በሆድህም ፍሬ በከብትህም ፍሬ በእርሻህም ፍሬ እጅግ ይባርክሃል። ኦሪት ዘዳግም ምዕራፍ 30 ከቁጥር 9 ጀምሮ። ዛሬ ስለ መባረክና የተባረከ የሚባለውስ ምንድነው ማን ነው የሚለውን የምናይበት ክፍል 3 መልእክታችንን ማለትም የክርስትና ግቡና መልእክያው ምንድነው ብለን ለጀመርነው 3ኛውና የመጨረሻው ክፍል ነው ለዛሬ አምላካችን እንደ ቸርነቱና እንደ ምሕረቱ የሚያስተምረንን ከምንከታተልበት አንዱን ቀንጨብ አድርገን አስቀድመን ወደ እናንተ ያደረስነው ክርስቶስ ተንሥአ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ምሕረትና ደግነቱን ቸርነትና ይቅርታውን ከሁላችንም አምላካችን አላጓደለብንምና ለዚህ ሰዓት ለዚህች ዕለት ለዚህች ደቂቃ ምንድንደርስ የእሱ ፈቃድ ሆኖልናልና ሰማይና ምድር ሲያልፍ የማያልፈውን ቃሉን በዚህ መልኩ ተገናኝተንም እንድንሰማ ስለሚፈቅድልን ስለፈቀደልንም ክብርና ምስጋና እናመሰግንበት ዘንድ በፈጠረልን አንደበት ለእርሱ ለአምላካችን ይሁን። የሁላችን እናት የሁላችን እመቤት ረድኤተ ሕሊና ረድኤተ ልቦናም አማላጅቱም መብርሃንም ቃል ኪዳኗ አልተለየንምና ስሟ የተመሰገነ ይሁንልን። አሁን ያለነው ያው ከግንቦት 21 እስከ 25 ባለው ጊዜ ውስጥ ስለሆነ በደብረ ምጥማቅ ተገልጣ የፈለጉትን የልባቸው መሻት ተፈጽምላቸው እንደነበረ በታምረ ማርያም በተለያየ መልኩ ተገልጾም እንደምናነበው እንደምንሰማው ሁሉ ለእኛም የልባችንን መሻት መልካሙን ነገር ሁሉ በእናትነት ፍቅሯ በማያሳፍረው ጸሎቷ እንዳይነጥቅሻ በሚደርሰው ዘወትርኛን በሚከልለው በሚጠብቀው የቀደመ ቃል ኪዳኗ ደርሳልን በልጇ ቸርነት በሷ አማላጅነት ልናገኘው የሚገባንን መልካሙን ነገር ሁሉ ሁልጊዜም ከኛ የማትጠፋዋ እናታችን በሕይወታችን በልባችን እየተገለጠች እንድታመጣልን መልካሙን ሁሉ እንድታሳየን ፈቃዷ ይሁንልን። በእግዚአብሔር የመባረክ መገለጫው ምንድን ነው? የተባረከ የሚባለውስ ማን ነው? የክርስትና መልእክያውና ግቡ ምንድን ነው ብለን ለጀመርነው ክፍል 3 እና የመጨረሻው ነው ለዛሬ እንደሱ እንዳምላካችን ፈቃድ ምንጭ ጠቅሰን መልእክቱን የምናደምጠው ታላቁ አባት አብርሃም እባርካለሁ ስምህንም አከብረዋለሁ ለበረከትም ሁን የሚባርኩህንም እባርካለሁ የሚረግሙህንም እረግማለሁ የምድር ነገዶችም ሁሉ ባንተ ይባርካሉ ተብሎ በእግዚአብሔር የተባረከ ሰው ነበር። አብርሃም ከራሱ አልፎ እርሱን የሚባርኩ ሁሉ የሚባረኩ እንዲሆኑ የምድር ነገዶች ሁሉ የሚባረኩበት መባረኪያ እስኪሆን ድረስ እግዚአብሔር እጅግ አብዝቶና አትረፍርፎ ባርኮታል። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1። ታዲያ ይህ በእግዚአብሔር የተባረከው አባታችን አብርሃም ከዚህ መባረክ በኋላ በምድር ላይ የገጠመው ነገር ምን ነበር? ሀብትና ድሎት? ተድላ ደስታና ምቾት? እግዚአብሔር አብርሃምን ከላይ በጠቀስነው መልኩ ከባረከው በኋላ አብርሃም የገጠመው ነገር ምን እንደሆነ ሲናገር ከዚያው ቀጥሎ ቅዱሱ መጽሐፋችን እንዲህ ይላል፣ በምድርም ራብ ሆነ፣ አብርሃምም በዚያ በእንግድነት ይቀመጥ ዘንድ ወደ ግብጽ ወረደ፣ በምድር ራብ ጸንቶ ነበርና ይላል እዚሁ ዘፍጥረት ምዕራፍ 12 ቁጥር 10 ላይ። በእግዚአብሔር ያን ያህል የተባረከው አብርሃም አገሩን አስትቶ የጠራው አምላክ አወርሳለሁ ባለው በከነአን ምድር ሲደርስ በእህልና በከብት ብልጽግና አልጠበቀውም። ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ ብሎ ተስፋ ባስደረገው በከነአን አገር የጠበቀው ጥጋብ ሳይሆን ረሃብ ነበር። ከዚህ የተነሳም ስደተኛ ሆኖ ወደ ግብጽ ሄደ። በዚያም ከሚስቱ ከሳራ የተነሳ ከባድ ፈተና ገጠመው። ታዲያ በእግዚአብሔር መባረክ ማለት ምድራዊ ሀብትና ድሎት ማግኘት ከሆነ አብርሃም አልተባረከም ኖሯልን? እባርካለሁ ስምህንም አከብረዋለሁ ለበረከትም ሁን ያለው አምላካዊ ቃል የተገባ? ተሐድሶ ፕሮቴስታንቶች እንደሚሉት መራብ፣ መጠማት፣ መቸገር፣ መሰደድ፣ ምድራዊ ሀብትና ብልጽግና አለማግኘት ያለመባረክ የሚለው በትምህርተ ጥቅስ የገባ ነው መገለጫ ከሆነ አብርሃም አልተባረከም ነበር ማለት ነው። አብርሃም ሌላው ቀርቶ አወርሳለሁ በተባለው በከነአን ምድር ሚስቱ ሳራ ስትሞትበት እርሷን የሚቀብርበት የመቃብር ቦታ እንኳ አልነበረውም። ስለዚህም አወርሳለሁ በተባለው አገር ውስጥ ለመቀበሪያ የሚሆነውን ቦታ እንኳ ያገኘው በገንዘብ ገዝቶ ነበር።
መባረክ ማለት በዚህ በመድር ላይ በሀብትና በመጮት መኖር ቢሆን ኖሮስ አብርሃም ተባርኳል ለማለት ባልተቻለ ነበር። ነገሩ እንደዚህ አይደለም። ራሱ እግዚአብሔር ስምህ እስራኤል ይባል ብሎ ስሙን የለወጠለት ያዕቆብንም አባቱ ይስሐቅ እንዲህ ብሎ ባርኮት ነበር። ባረከውም እንዲህም አለ፣ የልጄ ሽታ እግዚአብሔር እንደባረከው ርሻ ሽታ ነው። እግዚአብሔርም ከሰማይ ጠል ከምድርም ስብ የእህልንም የወይንንም ብዛት ይስጥህ። አሕዛብ ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞች ጌታ ሁን፣ የእናትህም ልጆች ይስገዱልህ። የሚረግምህ እርሱ ርጉም ይሁን፣ የሚባረክህም ቡሩክ ይሁን ብሎታል ዘፍጥረት 27 ቁጥር 27። ሆኖም ያዕቆብ ይህን ምርቃትና በረከት ከአባቱ ከተቀበለ በኋላ ምን ገጠመው? ምድራዊ ብልጽግና፣ ጌትነት፣ ገዥነትና ንጉስነት። ያዕቆብን የገጠመው እንደዚህ አልነበረም። አባቱን እንደመረቀው ወዲያውኑ ወንድሙ ኤሳው ሊገለው በመፈለጉ ከአባቱና ከእናቱ ተለይቶ በትሩን ብቻ ይዞ ወደ ሶርያ ተሰደደ። በዚያም ካጎቱ ከላባ ቤት ገብቶ የእርሱን በጎች ጠባቂ እረኛ ሆነ። ባላሰበውና ባልፈለገው መንገድ እየተጠለፈ አራት ሴቶችን አግብቶ ላባ ደሞዙን ብዙ ጊዜ እየለዋወጠ እየበደለው በቀን ሐሩርና በሌሊት ቁር የላባን በጎች እየጠበቀ ከሚጠብቃቸው በጎች አንዱን እንኳ አውሬ ሲበላበት እያስከፈለው ከ20 ዓመታት በላይ በባርነትና በመከራ ኖረ። ላባ ያዕቆብ የተገዛለት መገዛት አልበቃው ብሎ ወደ አባቱ አገር ሊመለስ መንገድ በጀመረ ጊዜም በክፋት ተከትሎት ነበር። እግዚአብሔር ገሰጸለት እንጂ እንዲህ አሕዛብ ይገዙልህ፣ ሕዝብም ይስገዱልህ፣ ለወንድሞች ጌታ ሁን፣ የእናትህም ልጆች ይስገዱልህ፣ የሚረግምህ እርሱ ርጉም ይሁን፣ የሚባረክህም ብሩክ ይሁን ተብሎ የተባረከው ያዕቆብ እንኳንስ ሌሎችን ሊገዛ ቀርቶ ለራሱ እንኳን ነፃነት አጥቶ የኖረ ከሆነ ኋላም እንደገና በረሃብ ምክንያት ወደ ግብፅ ተሰዶ በዚያው የሞተ ከሆነ ታዲያ ያዕቆብ አልተባረከም ነበርን? እንዲሁም እግዚአብሔር ያዕቆብን ነገስታትም ከጉልበትህ ይወጣሉ ብሎት ነበር ዘፍጥረት 35 ቁጥር 11። ያዕቆብ ግን በችግር ምክንያት ወደ ሰው ሀገር ተሰዶ በግብፅ ንጉሥ ፊት ሲቆም ነው የምናገኘው። በፈርዖን ፊት በቆመ ጊዜ የዕድሜህ ዘመን ስንት ዓመት ነው ብሎ ሲጠይቀው፣ ያዕቆብም ለፈርዖን አለው፣ የእንግድነቴ ዘመን 130 ዓመት ነው፣ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ በማለት የዚህ ዓለም ሕይወቱ ምን ያህል በመከራ የታጀበ እንደነበር ተናግሯል። ዘፍጥረት 47 የእግዚአብሔርን በረከት ማግኘት ማለት የዚህን ዓለም ሕይወት በድሎትና በቅንጦት መኖር ከሆነ ያዕቆብ የተባረከው በረከት የት ገባ? አዎ እነርሱ የሚበልጠውን እርሱም ሰማያዊ አገርን ይናፍቃሉና በአምላካቸው የመባረካቸውን ነገር በምድራዊው አኗኗራቸውና ሁኔታቸው ሊለኩትና ሊመዝኑት አላሰቡም። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም ዕብራውያን 11:16 እንደተባለ። ምክንያቱም ከእግዚአብሔር ጋር ያላቸውን ግንኙነትና በረከት በምድራዊ ኑሯቸው በሚገጥማቸው ነገር አልለኩትምና። እግዚአብሔርን የፈለጉትም ስለ ምድራዊ ኑሯቸው መቃናትና መደላደል ሳይሆን ስለ አባትነቱ ብቻ ነበርና። ስለዚህም ነበር አብርሃም በስተርጅና ያገኘውን አንድ ልጁን እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው ባለው ጊዜ የዓለም አመንታትና የዓለም አንጎራጉር ለሶስት ቀናት ያለ ረፍት ወደ ሞሪያ ተራራ የገሰገሰው። አብርሃም እግዚአብሔርን የተከተለውና የወደደው በምድራዊ ጥቅም መለኪያ ቢሆን ኖሮ አንድ ልጁን ሰጥቶ ከዚያ ወዲያ ምን አገኛለሁ ብሎ ያስብ ነበር። ሆኖም መለኪያው ፍቅር እንጂ ጥቅም አልነበረም። በመሆኑም እንደዚህ ላሉት እግዚአብሔርን የሚሹት ለጥቅም ሳይሆን በአባትነቱ ፍቅር መሰረት ለሆኑት እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርባቸውም ተብሎላቸዋል። ራሱን ሲያስተዋውቅ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እስከ ማለት ያደረሰው ይህ ከምድራዊና ቁሳዊ ጥቅም ነፃ የሆነው ፍቅራቸው ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ሙሴን በተመለከተም ሲናገር ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል ዕብራውያን 11:25። ሙሴ በግብፅ ምድር የፈርዖን የልጅ ልጅ የመባልን ክብርና የቤተ መንግስቱን ምቾትና ድሎት ስለ ክርስቶስ ብሎ በመተው ተመሰገነ እንጂ ከምድራዊ ብልጽግናና ምቾት ተራቁቶ ከእግዚአብሔር ሕዝብ ጋር 40 ዓመት በበረሃ መንከራተቱ ያልተባረከ ነው አላሰኘውም። ስለሆነ የእግዚአብሔር ወዳጅ መሆንን
በእግዚአብሔር በረከት መባረክን ከምድራዊ ብልጽግናና ድሎት ጋር ማስተሳሰርና ብቸኛው የበረከት መገለጫና ውጤት አድርጎ ማሰብ በክርስትና አስተምሮ እጅግ በጣም አሳዛኝ ስተት ነው። እግዚአብሔርን የምናምነውና የምንከተለው በዚህ ዓለም ላለው ህይወት ምቾት ብለን ሊሆን ፈጽሞ አይገባምና ይህን አይነት አስተሳሰብማ ለሰማት ጠራሮ ክብርና ምስጋና ይግባውና ህብስት ያበረከተ ሲመግብ ያለ ድካም ቁጭ ብለው ሊበሉ ይከተሉት የነበሩት አይሁድ መምህር ሆይ ወደዚህ መቼ መጣ ብለው በጠየቁት ጊዜ ጌታችን ኢየሱስ መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ህይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ በማለት በርሱ ዘንድ የተጠላ ነገር መሆኑን በግልጽ ቃል ተናግሮ የለምን? ዮሐንስ ወንጌል ምዕራፍ 6 ቁጥር 25 ክርስትናን የምድራዊ ብልጽግና ማግኛ መንገድ አድርጎ ማሰብ በመከራና በችግር ያሉ ግለሰቦችንም ሆነ አገሮችን ደግሞ ከእግዚአብሔር በረከት የራቁ እንደሆኑ አድርጎ ማሰብ አይሁዳዊ አስተሳሰብ እንጂ ክርስቲያናዊ አስተሳሰብ አይደለም። እኛስ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ህይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ የተባለውን የእግዚአብሔርን ቃል እናምናለን። በዘመነ ኦሪት ህጉን የመጠበቅ ዋጋ ተደርጎ ይሰጥ የነበረው በዚህ ዓለም ባዝመራና በልጅ መባረክ ብዙ ዘመን መኖርና ይህን የመሰሉ ምድራዊ ነገሮች ነበሩ። ለዚህም ነው በኦሪት ላይ እንዲህ ተብሎ የተጻፈው፣ የአምላክህንም የእግዚአብሔርን ቃል ብትሰማ በዚህም ህግ መጽሐፍ የተጻፉትን ትእዛዙንና ስርዓቱን ብትጠብቅ በፍጹምም ልብህ በፍጹምም ነፍስህ ወደ አምላክህ ወደ እግዚአብሔር ብትመለስ እግዚአብሔር በአባቶች ደስ እንዳለው በመልካሙ ነገር ሁሉ እንደገና ባንተ ደስ ይለዋልና አምላክህ እግዚአብሔር በእጅ ስራ ሁሉ በሆድህም ፍሬ በከብትህም ፍሬ በእርሻህም ፍሬ እጅግ ይባርክሃል ይለናል ዘዳግም ምዕራፍ 30 ከቁጥር 9። ዘመነ ኦሪት ገነት የተዘጋችበት ሰው ሲሞት ወደ ሲኦል የሚገባበትና ፍዳና መርገም የሰፈነበት ዘመን ስለነበረ የእግዚአብሔርን ህግ በመጠበቃቸው ዋጋ ተደርጎ የሚሰጣቸው በዚህ ዓለም ላይ የሚገኝ ምድራዊ በረከት ነበር። በአዲስ ኪዳን ግን በኢየሱስ ክርስቶስ ቤዛነት ፍዳና መርገም የጠፋበት፣ ገነት የተከፈተችበት፣ ልጅነት የተሰጠበት የነጻነትና የመዳን ዘመን ስለሆነ በዚህ ዓለም የህይወት ዘመን ለአማንያን ከእግዚአብሔር ጋር የመኖራቸው አጸፌታ ሆኖ የተሰጣቸው እንደ ኦሪቱ የከረመ አዝመራ መብላት፣ የከረመ ወይን መጠጣትና የልጅ ልጅን እስከ 3ና 4 ትውልድ ድረስ ማየት ሳይሆን መስቀሉን ተሸክሞ መከተል ማለትም መከራ መቀበል ነው። ስለዚህ ነው ጌታችን ኢየሱስ ክርስቶስ እርሱን ለሚከተሉ ሁሉ በዓለም ሳላችሁ መከራ አለባችሁ ያላቸው ዮሐንስ 16። እንዲሁም በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል እንጂ ተመችቷቸው ይኖራሉ አላለም። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 በዘመነ ኦሪት የተመሰገነ ወይም ብፁዕ ህዝብ የሚባለው ምን አይነት ስለመሆኑ በዳዊት መዝሙር ላይም እንዲህ ተገልጿል። ልጆቻቸው በጎልማስነታቸው እንደ አዲስ አትክልት የሆኑ፣ ሴቶች ልጆቻቸውም እንደ እልፍኝ ያማሩና ያጌጡ፣ እቃ ቤቶቻቸውም የተሞሉ፣ በየአይነቱ እቃ የሚሰጡ፣ በጎቻቸውም ብዙ የሚወልዱ፣ በማሰማሪያቸውም የሚበዙ፣ ላሞቻቸውም የሚሰቡ፣ ቅጥራቸውም መፍረሻና መውጫ የሌለው፣ በአደባባዮቻቸውም ዋይታ የሌለ፣ እንደነዚህ የሚሆን ህዝብ የተመሰገነ ነው፣ ወይም እንደዚህ የሚሆን ህዝብ የተመሰገነ ነው፣ እግዚአብሔር አምላኩ የሆነ ህዝብ ምስጉን ነው ይላል መዝሙር 143 ቁጥር 12። በዘመነ ወንጌልስ በአዲስ ኪዳንማ ብፁዓን የተመሰገኑ የሚባሉት ከላይ እንዳየነው እናንተ ድሆች ብፁዓን ናችሁ፣ እናንተ አሁን የምትራቡ ብፁዓን ናችሁ፣ እናንተ አሁን የምታለቅሱ ብፁዓን ናችሁ በማለት ራሱ ባለቤቱ በማይታበል ቃሉ እንዳስተማረን ያለ ሆነ። በአዲስ ኪዳንማ ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም፣ በዚህ መከራ ማንም እንዳይናወጥ ለዚህ ወይም ለመከራው ማለት ነው እንደ ተመረጥን ራሳችሁ ታውቃላችሁና በሚል በፊልጵስዩስ ምዕራፍ 1 ቁጥር 29 እንዲሁም በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ ተገልጿል። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራ ተቀበልም ይላል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3። ነገር ግን ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ፣ ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ የሚል ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 14 አንደኛ ጴጥሮስ ምዕራፍ 4
ቁጥር 13 ቅዱስ ጳውሎስ ደቀ መዝሙሩን ጢሞቴዎስን እንዲህ ብሎታል። ባሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ብሎታል። በዚህ ዓለም ገንዘብ ባለጸጋ መሆን ማለት የእግዚአብሔር ወዳጅ የመሆን ውጤትም መገለጫም ስላልሆነ እነዚህ በዚህ ዓለም ቁሳቁስ ባለጸጋ የሆኑ ሰዎች በተለያየ መንገድ በሚገኘው ሐላፊ ጠፊ በሆነው ምድራዊ ሀብት ተታለው የማያልፈውን እውነተኛ ባለጸጋነት እንዳያጡ እንዲመክራቸው ያሳሰበው ለዚህ ነው። አንደኛ ጢሞቴዎስ ምዕራፍ 6 ስለሆነም በዚህ ዓለም ምድራዊ የኑሮ ሁኔታ በመመስረት ሀብቱ በስቶ ኑሮ ተሳልቶ ስራው ተሳክቶ የሚታየውን ሰውም ሆነ ህዝብ በእግዚአብሔር እንደተባረከ ከዚህ በተቃራኒው ደግሞ መስቀሉን ተሸክሞ ከመከራ ወደ መከራ እየተሸጋገረ የሚጓዘውን የኢየሱስ ክርስቶስን ማህተም በስጋው ተሸክሞ የሚኖረውን ደግሞ ከእግዚአብሔር በረከት የራቀና ሃይማኖቱ የተሳሳተ ነው ብሎ መገመትና መደምደም ክርስትናን ምኑንም ካለማወቅ የሚመጣ ስተት ነው። ገላትያ ምዕራፍ 6 ቁጥር 17 በዘመነ ወንጌል እየኖሩ ወደ ዘመነ ኦሪት ለመመለስ መሞከር ነው። ወደ ከነአን ሲጓዙ የነበሩት እስራኤላውያን አለቃ ሾመን ወደ ግብጽ እንመለስ ብለው ጥለውት እየወጡ የነበረውን ባርነት ናፍቋቸው እንደነበሩት መሆን ነው። ክርስትናን በተሳሳተ መለኪያ ለመለካት መሞከር ነው። ይልቁንም አንድ ሰው በዚህ ዓለም ደልቶትና ተመችቶት የሚኖር ሲሆን ታላቁ አባት አብርሃም ለባለጸጋው ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል አንተም ትሰቃያለህ ያለው ነገር ምናልባት እርሱንም የሚመለከት እንዳይሆን ራሱን ቢያይ ይጠቅመዋል እንጂ አይጎዳውም። ሉቃስ ወንጌል ምዕራፍ 16 ቁጥር 25 እስካሁን የተነጋገርንበት ሶስት ክፍልን ጠቅለል የሚያደርግልን ሐሳብ ማጠቃለያ ወይም ማሳሰቢያ ደግሞ እንዲህ ይላል። የኢኮኖሚ ብልጽግናና ምድራዊ ስልጣኔ የክርስትና ሃይማኖት ዋና ግቦች አይደሉም እንጂ ክርስቲያኖች በዚህ ረገድ ጠንካራ ሥራ መስራት የለባቸውም ማለት ግን አይደለም። ይልቁንም ኦርቶዶክሳውያን ክርስቲያኖች በዚህ ረገድ ከፍ ያለ አገራዊም ሰብአዊም የኃላፊነት ሸክም አለብን። የሰዎች እሳቤና ምኞት ቁሳዊና ኢኮኖሚያዊ እየሆነ በሄደ መጠን ያን ህዝብ በወንጌልና በሁለንተናዊ መንገድ ለመድረስና ለመታደግ የሚጠይቀው ስራ እጅግ በጣም ዘርፈ ብዙ ነውና መጠነ ሰፊ ስለሆነ ለዚሁ ይሆን ዘንድ ዘመኑ በሚጠይቀው በስልጣኔውም ሆነ በኢኮኖሚው ዘርፍ እጅግ በርትቶ መስራትና እነዚህን ነገሮች መቀደስ ያስፈልጋል። አለዚያ ጉዳቱ ብዙ ነው። ስለሆነም ኦርቶዶክሳውያን ክርስቲያኖች ዋና የህይወታቸው ግብ አያደርጉትም እንጂ በየተሰማሩበት ዘርፍ ሁሉ በእውቀታቸውና በስራቸው በርትተውና ጠንክረው መስራትና ውጤታማ መሆን በስንት ከባድ ውጣ ውረዶች እንኳ አገርን ጠብቀውና የረቀቁ ስልጣኔዎችን መስርተውና ሕያው ምስክር የሆኑ አሻራዎች በተግባር ላላቸው ለእነርሱ ከባድ አይደለም። ይልቁንም ኦርቶዶክሳዊ እሳቤ የሥራ ዓላማውና ፍልስፍናው እንደ ሌሎች ለግል ጥቅምና ህልውና ብቻ ሳይሆን ከዚያ ባሻገር ለወገን ለአገርና ለመላው የሰው ልጆች ሁሉ ደህንነትና ብልጽግና የሚያስብ ስለሆነ የኦርቶዶክሳውያን ሥራና ውጤቱ በራስ ወዳድነትና ትልቁ አሳ ትንሹን አሳ መዋጥ በሚል ፍልስፍና ለተያዘው ዓለም ፈውስና በረከት የመሆን እድሉ ሰፊ ነው። ይጠበቅበታልም። በትክክል በመረዳት ከተከወነ ዓለሙን እርስ በርሱ ሊያጠፋፋ ለደረሰው ከልክ ያለፈ ራስ ወዳድነትና ስግብግብነት መፍትሄው ኦርቶዶክሳዊው የሥራ አስተምህሮና ፍልስፍና ነው። በተለይ አሁን አገራችን ኢትዮጵያም ሆነ መላው ዓለም ካለበት ተጨባጭ ሁኔታ አንጻር ይህ የኦርቶዶክሳውያን ክርስቲያኖች በየዘርፉ መሰማራትና ጠንክሮ መስራት ምናልባትም ለዚህ ዘመን የግድ የሚል የአገልግሎት መስክ ሳይሆን አይቀርም። ይህ ልብ ሊባል የሚገባው ነገር ነው ብለውናል። ይህን መልእክት ያደረሱን ዲያቆን ያረጋል አበጋዝ።
እጅግ በጣም ግሩም ከሆነው መድሎተ ጽድቅ ከተባለው ማለትም የእውነት ሚዛን ከተባለው መጽሐፍ ቅጽ 3 ላይ ያገኘነው በሶስት ክፍል ወደናንተ አድርሰነው የነበረውን መልእክታችንን ጠቅለል ሲያደርጉልን እንግዲህ በተለያየ መልኩ በዚህ ውስጥ እጅግ በጣም በረካታ ቁም ነገሮች አግኝተናል ብለን ተስፋ እናደርጋለን። መቼም አንዳንድ ጊዜ እንደው ሰዎች በልጽገው ስናይ ሞልቶላቸው ማለትም በመድራዊ ነገር በገንዘቡም በሀብቱም በቤቱም በኑሮውም በመኪናውም በአጠቃላይ ብቻ በምን ልበላችሁ በዚህ ምድር ላይ እንደው ደስተኛ ሆነው ይኖሩበታል ብለን እኛ ባይሞራችን በመናስበው ነገር ስናያቸው ለኛ የጎደለብን እንዳይመስለን ለኛ የበለጠ ግን የመስቀሉን ነገር ማሰብ ክርስቶስን ማሰብ ሰማያዊውን ነገር ማሰብ ከሱ ጋራ እየኖርን ፍቅሩን እያሰብን سنመላለስ ለኛም የሚገባውን እሱ አምላካችን ሊባርከን ሊጠብቀን ሊያትረፈርፍልን የሚወደውን የሚፈቅደውን ነገር እንደሚያደርግልን አምነን በተሰጠን ነገር ደስ ብሎን ተመስገን ለኔ ሰጠው ለማን ሰጠው እያልን በህይወታችን በኑሯችን ሁሉ በእውነት አምላካችን እየጠበቀ እየከለለ በመጣት በመገባታችን ሁሉ ሞገስ እየሆነ የሚያኖረን አምላክ ከምንም ነገር በላይ ለሱ የሚገባውን ምስጋና ያደረሰን ነው ለኛ የሚያረጋጋ ህይወትን እንድናገኝ የሚያደርገን። ምሳሌ 1 ቁጥር 30 ላይ የእግዚአብሔርን ቃል መስማት ምንኛ እንደሚያረጋጋ ለሁላችንም በእውነት ሁልጊዜም የምንጠቅሰው ጥቅሳችን ነውና ይሄንን ከልባችን በእውነት ማጥፋት የለብንም። እንዲህንም ይለው የሚሰማኝ በርጋታ ይቀመጣል ከመከራ ስጋትም ያርፋል ለሚለው። ስለዚህ አምላካችንን መስማታችን ለህጉ ለተዛዙ ለሚስጥራቱ ሁሉ ተገስተን አምላካችን እሱ በሚወደው መልኩ ህይወታችን እንዲመራ ፈቃዳችን ለሱ ማስረከባችን ምንኛ መታደል ነውና ይህንን እንድናደርግ ልቦናውን እንዲሰጠን ትግስቱን መሻቱን ከሱ ከአምላካችን ጋራ ብንኖር የምናገኘውን ዋጋ እርሱ አምላካችን በእውነት ገልጾልን እንድንኖር እንድንመላለስ ነው። መቼስ ዘወትር መትጋት መለመን መማጸን ያለብንና በምንም መልኩ ባንዳች ነገር ሳናጉረመርም የራሳችንን መዳን ነው ሁልጊዜም መሻት ያለብን። አምላካችን አሁንም በይቅርታውና በቸርነቱ በደግነቱ ጠብቆ ለዚህ ያደረሰን ይህም የሰማነውም ቃልም ነገ ከነጎዳ ለህይወታችንን የሚያቃና የሚጠብቀን የሚያረጋጋን የሚያጽናናን ነውና አልሰማውም አላየንም ብለን ከሳሾ ቃሽ ፈራጅ እንዳይሆንብን እባክህ መድኃኒዓለም እኔ እሰማለሁ ግን የሚለወጥ ልብ አጣው። አንተ በቸርነትህ የምትነግረኝም አንተ የምታስተምረኝም አንተ በልቤ የምታሳድረውም አንተ ለፍሬ የምታደርሰውም አንተ ነህና እባክህን እንድኖረው እርዳኝ ክርስቲያን አድርገኝ ፍቅርህን ለማሰብ እርዳኝ እያልን ይሄ የምንሰማው ቃሉ ሁሉ እንዲጠብቀን እንዲያጸናን እንዲሆንልን ነው አምላካችንን ዘወትር መማጸን የሚገባን። ይሄ ከሆነ በእውነት ህይወታችን የተረጋጋ ይሆናል። የሚያስጨንቅ የሚያሳስብ ነገር እንኳ አለ ብንልም እሱ አምላካችን ፈጥኖ ይደርስልናል። ብቻ ከኛ የሚፈለገው መታመን ነው መለወጥ ነው አምላካችን እንደሚወደው መመላለስ ነው። ይሄንን ስናደርግ የህይወት ጌታ የፍቅር አምላክ ቸሮ መድኃኒዓለም የተንሳዩ ጌታ እሱ በልባችን ውስጥ እሱ የወደደውን ነገር ሁሌ ጊዜም ሳያጠፋብን ይኖራል። አሁንም እኔና ቤቴ ግን እግዚአብሔርና መልካለን የምታመልኩትን ዛሬ ምረጡ እንዳለ ኢያሱ እኛም እኔና ቤቴ ልቤ እኔና ቤተሰቤ አንተን እናመልካለን እያልን የቤታችን ራስ የህይወታችን የመንገዳችን የሐሳባችን ሁሉ መሪ ሆኖልን እርሱ አምላካችን በእውነት እጃችን ይዞ እሱ ወደደው መንገድ እየመራን እንድንኖር የይቅርታውን ስራ እንዲያበዛልን ፈቃዱ ይሁንልን። ሌሎች ከዚህ ጋር እንድንሰማቸው የሚያስፈልጉ በርካታ ትምህርቶች ገና ወደፊት መድኃኒዓለም እድሜውን ያበድረን የምንከታተላቸው የምንማራቸው ይሆናል። ዲያቆን ያረጋል አበጋዝን መድኃኒዓለም ኢየሱስ ክርስቶስ በህይወት በጤና ጠብቆ የህይወትን ቃል ያሰማልን በእድሜ በጸጋ ይጠብቅልን። መድሎተ ጽድቅ የእውነት ሚዛን ቅጽ 3 ላይ ያገኘ ነው። ቅጽ 1 ቅጽ 2ም እንደዚሁ በጣም በርካታ ቁም ነገሮች አሉ። ከሱም ደግሞ በጊዜው ጊዜ አንዳንድ ነገሮችን እያመጣን እንከታተላለን። ይህንን መራግብራችን የምታደምጡ የዚህ የማህደረ ተዋህዶ ተከታታዮቻችን ወደኛ የምታደርሷቸው እጅግ በጣም በርካታ ጥያቄዎች አሉ። በተለይም በቴሌግራምም ይሁን በመሴንጀርም ይሁን በተለያየ ሁኔታ የምታደርሱን ጥያቄዎች አሉ። በዚህም ራሱ በዩቲዩብ ስር አስተያየት ስትሰጡ ጥያቄዎች የምትጠይቁንም አላችሁና ይህንኑ መልክ ባለው ሁኔታ ወደ እናንተ ማድረስ ይቻለን ዘንድ አንድ ወደፊት የምንሰጣችሁ ስልክ ቁጥር ይኖረናል። በዛ ስልክ ቁጥር ላይ ባመቻችሁ በቴሌግራም ሊሆን ይችላል፣ በመሴንጀር ሊሆን ይችላል፣ በኢሞ ሊሆን ይችላል፣ በቫይበር
ቫይበር ሊሆን ይችላል በተለያየ መልኩ በዚያ ስልክ ቁጥር እየጻፋችሁ ጥያቄዎቻችሁን ትልኩልናላችሁ አንድ ወጥ እንዲሆን ማለት ነው። ከዚያን ሰብስበን በቅርቡ የምንጀምረው የጥያቄዎቻችሁ መልሶች የሚል መርሃ ግብር ይኖረናል። በዚያ በሀገር ቤትም ይሁን እዚህም አካባቢያችንኛ በመኖርበትም አካባቢ ማለት ነው የሚኖሩ አባቶችን እየጠየቅን ምላሹን ከነሱ የምናገኝበት ልዩ መርሃ ግብር ስለሚኖረን በዚህ መልኩ እንግዲህ እንገልጽላችኋለን ስልክ ቁጥሩን ወደፊት በቅርቡ ማለት ነው አዘጋጅተን ስንሰጣችሁ ከዛ በዛ ስልክ ቁጥር መልክቶቻችሁን ትልኩልንና እኛም ወደ እናንተ ቶሎ ብለን ፈጥነን ምላሹን እናደርሳችኋለንና በዚህ መልኩ እንደው እንድትጠብቁን እንድታገሱን ለማለት ነው። ጥያቄ ጠየቃችሁ አንዳንዶቻችሁ ደግሞ እንደ እግዚአብሔር ፈቃድ በተለይ በመሰንጀር ይላካችሁልንን ያው እሱ አምላካችን ባወቀ በጥቂቱም ቢሆን እየመለስንላችሁን ያለነው አንዳንዶቹ ደግሞ ርዳታ የሚፈልጉ ማለትም ሊቃውንትን የምንጠይቅባቸው ስለሆነ በዛ መልኩ እየጠየቅን እናንተም ታገሳችሁ እየጠበቃችሁን ምናልባትም መርሃ ግብሮቻችን ውስጥ መልስም ስለምታገኙ በዚያም እንደዚሁ እየተጠቀማችሁ አምላካችን ያመሰግን ሁላችንም ያችን መንግስቱ ለሞረስ የሚያበቃን መልካም ስራ እንድንሰራ እንድንኖርበትም እሱ አምላካችን እንዲረዳን እንድንማጸንበት ለማሳሰብ ያህል ነው። እንመጣለን በዚህ መልኩ ለማለት ለመጠቆም ያህል ነው። አቤቱ አንተን መፍራትን በልቦናችን በጓም ልኮትህንም በህሊናችን ጨምር። መድኃኒዓለም የቀጠሮ ሰዎች ይበለን። የቸርነቱ ስራ ሰርቶ ደግሞ በቀጣዩ በሌላ መርሃ ግብር ተመልሰን ሌሎች ጉዳዮቻችንን የማያልቀውን የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንን ትምህርት ከማይደርቀው ምንጯ ከማይጎልባት ጓዳዋ ከንጹህ ምንጭ እግዚአብሔር አምላካችን ከወደደልን በእጃችን በቅርብ ካሉ ምንጮች እያመጣን የምንከታተለውን መርሃ ግብራችንን በመቀጠል እንግዲህ እናደምጣለን። ቅድስት ቤተክርስቲያናችን መድኃኒዓለም ይጠብቅልን፣ ሀገራችን ኢትዮጵያንም በቸርነቱ ይጎብኝልን፣ ህዝባችንን ከዓይነ ሞት ይሰውርልን፣ ፍቅርን፣ ሰላምን፣ ደግነትን፣ መተሳሰብን አምላካችን በቸርነቱ ያንግስልን። የሁላችንም መጨረሻ እንደ ዓይነ ጥቅሻ በሚደርሰው የአዛኝት የመብርሃን ጸሎት መድኃኒዓለም አሁንም ያሳምርልን። የቅዱሳን ሁሉ ቃል ኪዳን ሁላችንም ከክፉ ይጠብቀን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶን የምታደምጡ እንግዲህ ለሚያደምጡ ሁሉ ማዳረሳችሁን እንዳትረሱብን። ይህንኑ መርሃ ግብር ደግሞ ስትከታተሉም እናንተም ሰብስክራይብ ካላደረጋችሁ እንድታደርጉ በተለያየ ጊዜ መቼ የመርሃ ግብር እንዴት መቼ እንደሚጠቅማችሁ አታውቁትም። እጅግ በጣም በርካታ በትንሹ ከ1600 በላይ መርሃ ግብሮችን በዚህ በቆየንባቸው ዓመታት ወደ እናንተ አድርሰናል። ጸሎቶች አሉ፣ እንዲሁም ደግሞ መጽሐፍ ቅዱስ ንባቦች አሉ፣ በተከታታይ ትምህርቶች አሉ፣ ስለ ቅዱሳን፣ ስለ እመቤታችን፣ ከሁሉ በላይ ስለ ጌታችን፣ ስለ በዓላቱ እጅግ በጣም በርካታ በተለይ ፕሌሊስት የሚለው ላይ ብትገቡ ብዙ ነገር ክፍል አንድ ክፍል ሁለት ብሎ የቀረቡ መርሃ ግብሮች አሉ። እዚያ ላይ የምታገኟቸው ትችላላችሁ። እና እንደ አምላካችን ፈቃድ እንግዲህ ወደፊትም ጠንክረን እንድንሄድ እናንተም እንድትጠቀሙ እንግዲህ በዚህ መልኩ በአጽንኦት እንድትከታተሉ ለሌሎችም እንድታዳርሱልን ከወዲሁ ለመጠቆም እንወዳለን። ካልሆነ ምርጫው የእናንተ ስለሆነ ቃል እግዚአብሔር መቼስ ተነግሮ የሚጠገብ ስላልሆነ ቃልህ ማለዳ ማለዳ አዲስ ነው እንደተባለ ሁልጊዜም የምንሰማው ቃሉ የሚያንጸን የሚጠብቀን የሚፈውሰን ስለሆነ በዚህ መልኩ እንግዲህ እናንተም እንደ አምላካችን ፈቃድ ከእናንተ የሚሆነውን ነገር የእግዚአብሔር ቃል ሁሉ ይዳረስ ዘንድ ከእናንተ የሚሆነውን ነገር እንድታደርጉ ለመጠቆም እንወዳለን። የቀጠሮ ሰዎች ይበለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ መልእክት ወደ እናንተ ያደረስኩት አምላካችን ለሁላችን በእውነት የምንጸና የምንጽናናበት ያድርግልን። አሜን።